የአዲስ አበባ አዋሽ መንገድ የሀገሪቱ ዋነኛ የውጭና ገቢ ንግድ መተላለፊያ ኮሪደር ነው። በዚህ መተላለፊያ መስመር ላይ ቀደም ሲል የተገነባው የአዋሽ ድልድይ ለአመታት አገልግሎት የሰጠ በመሆኑና ቁጥሩ እያደገ የመጣውን የድልድዩ ተጠቃሚ ተሽከርካሪዎች በማስተናገድ በኩል ውስንነቶች እንደነበሩበት አሽከርካሪዎች ይናገራሉ። ድሮ ድልድይ በነበረው ስርዓት ላይ ወረፋ ጠብቀን ነው የምንሄደው። አንድ መኪና ከገባ እስከሚወጣ እንጠብቃለን። ያኛው ድልድይ ከአሮጌነት የተነሳ አንድ መኪና ብቻ ነው የሚያሳልፈው። ወረፋ ጠብቀን ነበር የምናልፈው። ብዙ ሰዓት እንቆም ነበረ። ችግሩን ለመቅረፍም የኢትዮጵያ መንገዶች ባለስልጣን ከጃፓን መንግስት በተገኘ የ240 ሚሊዮን ብር ድጋፍ ያስገነባው ድልድይ ግንባታ ተጠናቆ ተመርቋል። ከአዲስ አበባ በ230 ኪሎ ሜትር ርቀት በዋሽ ወንዝ ላይ የተገነባው ይህ ድልድይ 145 ሜትር ርዝመትና 9.3 ሜትር ስፋት ሲኖረው በአንድ ጊዜ ሁለት ተሽከርካሪዎችን የማስተላለፍና 41 ቶን ክብደት የመሸከም አቅም አለው። ከ90 በመቶ በላይ የሚሆነውን የሀገራችንን የውጭ ንግድ የሚያስተናግደው የጅቡቲ ወደብ አገልግሎትን አስተማማኝና ዘለቄታዊ ተደራሽ ለማድረግ ድልድዩ በመንገዱ ኮሪደር ላይ መገንባቱ ከፍተኛ ጠቀሜታ ይኖረዋል። ኢትዮጵያ በምታከናውናቸው የልማት ስራዎች ጃፓን ሁነኛ አጋር ናት ያሉት በኢትዮጵያ የጃፓን አምባሳደር ካዚሂሮ ሱዙኪ የአዋሽ ድልድይም የዚህ አንዱ ማሳያ ነው ብለዋል። ይህ የአዋሽ ድልድይ ግንባታ የኢትዮጵያና የጃፓን ወዳጅነት እያደገ ለመምጣቱ አንዱ ማሳያ ነው። አሁን አዲሱ ድልድይ በጣም ጥሩ ነው። ለእኛስ አንድ ሰዓታችን ይቆጥባል፣ ሁለተኛ መኪና ቢበላሽም ክራውድ አይፈጠርም፣ ሶስተኛ ደግሞ ይሄኛው ድሮ መንገድ የነበረው ፒስታ ነበረ፣ የአሁኑ አስፋልት ስለሆነ ምንም የሚያግተን ነገር የለም። የድልድዩን ግንባታ ያከናወነው የጃፓኑ ሳቶ ኪዮ የስራ ተቋራጭ ሲሆን የማማከርና የቁጥጥር ስራውን ደግሞ ሴንትራል ኮንስትራክሽን የተባለ የጃፓን የስራ ተቋራጭ አከናውኖታል።